በተለያየ ምክንያት የተራዘመውና ኋላ ላይም ከጥቅምት 29 እስከ ህዳር 2 2014 ዓ.ም ተመረተ እንዲሰጥ የተወሰነው የ2013 ዓ.ም ተመረተ የ12ኛ ክፍል መልቀቂያ ብሔራዊ ፈተና ለመፈተን ወደ ትምህርት ቤታቸው ሲገቡ ያገኘናቸው የኮከበ ጽባህ ሁለተኛ ደረጃና መሰናዶ ትምህርት ቤት ተማሪዎች የፈተና ጊዜው ቢራዘምም የ12 ዓመት ልፋታችንን ፍሬ ለማየት በተራዘመው ጊዜ ውስጥ ለፈተና በቂ ዝግጅት ስናደርግ ነበር ብለዋል። ፈተናችን ያው በተለያየ ምክንያት ተራዝሞ ነበር። ቢሆንም ለሰራበት ሰው ለማጥናት ጊዜ ምናገኝበት ነበር። ጊዜም አግኝተናል፣ በቂ ጊዜ አግኝተናል። በተሻለው አቅምም ለመዘጋጀት ሞክረናል። የዚህ ትምህርት ቤት መምህራንም አግዘውን ነበር ከእንትናቸው ውጪ ከፕሮግራማቸው ውጪ። እና በጥሩ እንደሚጠናቀቅ ደግሞ ተስፋ እናደርጋለን። ትንሽ እንድናጠና ምናምን ረድተውናል፣ አስተማሪዎቹ አግዘውናል። ክለሳ ምናምን ትንሽ አድርገውልን ነበረ። ቤትም እንድናጠና ምናምን ያግዙን ነበረ ቤተሰቦቻችን። ያው የተለያዩ ድጋፎች መጽሐፎች በመግዛት እንድናጠና ምናምን ቤተሰብም ከጓደኞቻችን ጋር በቡድንም ሆነ ላይብረሪ እንድንጠቀም እየረዱን ነበረ እና አሪፍ ዝግጅት አድርገናል ብዬ አስባለሁ። የፈተናውን ሁኔታ ለመመልከትም የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋና የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በፈተና ጣቢያዎች ተገኝተው ቅኝት አድርገዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ለፈተና ከተመዘገቡት 91.5 በመቶ ፈተናውን መውሰድ መጀመራቸውን አስታውቀዋል። በዚህ አመት የሚሰጠው ፈተና ለመውሰድ የተመዘገቡት ወደ 617,000 ናቸው። ከሌላው ጊዜ በእጥፍ ነው የተመዘገበው። አገሪቱ ውስጥ ያለውን ግጭቶች ያሉባቸውን ቦታዎች ከግምት በመውሰድ ወደ 91.5 በመቶ የሚሆኑ ፈተናውን ከተመዘገቡት ውስጥ 91.5 በመቶ የሚሆኑት ዛሬ ፈተናውን ይወስዳሉ። በተለያየ ምክንያት ፈተናውን መውሰድ ያልቻሉ በሁለተኛው ዙር ከአንድ ወር ባልበለጠ ጊዜ እንዲፈተኑ እንደሚደረግ የትምህርት ሚኒስትሩ አብራርተዋል። ዛሬ ፈተናውን መውሰድ ለማይችሉት ተማሪዎች በአንድ ወር ባልበለጠ ጊዜ ውስጥ ፈተናውን ተመልሶ መውሰድ የሚችሉበት ሁኔታዎቹ ከተስተካከሉ በኋላ መውሰድ የሚችሉበት ሁኔታ ተረጋግጧል። ይሄ ፈተና ዛሬ በሁሉም እዚህ ከመምጣቴ በፊት ከሁሉም ፈተናዎቹ ከሚሰጥባቸው ቦታዎች ጋር ግንኙነት ነበረን። ያገኘነው መረጃ ሁሉም ቦታ በአገሪቱ ውስጥ ሁሉም ቦታ በሰላማዊ መንገድ እየተካሄደ እንደሆነ ነው። ይሄ ይቀጥላል ብለን ተስፋ እናደርጋለን። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በአዲስ አበባ 36,415 ተማሪዎች በ62 የፈተና ጣቢያዎች ብሔራዊ ፈተናውን እየተፈተኑ እንደሆነ